ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ይህ ሃው ቱ ኢትዮጵያን የተባለው ቻናላችን ነው። ለቻናላችን አዲስ ከሆኑ ሰብስክራይብ ማድረግ እንዳትረሱ፣ የቤል አይኮኗን ተጫኑ፣ ይሄንን ቪዲዮ ላይክ አድርጉት። ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ ማሳያችሁ እንዴት ኦንላይን ላይ በቀን እስከ 150 ብር ድረስ ማክሲመም እንዴት መስራት እንደምትችሉ ስቴፕ ባይ ስቴፕ አሳያችኋለሁ። እናንተ ብቻ ሰብስክራይብ አድርጉ፣ ኮመንት ጻፉልን የምትፈልጉትን ነገር ምን እንዲሰራላችሁ እንደምትፈልጉ እና ወደ ቪዲዮ ከመግባታችን በፊት ይሄ ዌብሳይት አሁን ማሳያችሁ ከዚህ በፊት ብዙ ቪዲዮዎች አይታችሁ ሊሆን ይችላል ኦንላይን ላይ እንዴት ገንዘብ መስራት እንደሚችሉ። ይሄኛው ዌብሳይት ግን ለየት የሚያደርገው ልጅት ነው 100% መሆኑ ነው። እውነተኛ 100% እውነተኛ መሆኑ ነው። እኔም ብዙ ጊዜ እንትን ብየዋለሁ፣ አጥንቻለሁ። ይሄ ዌብሳይት ዝም ብዬ አላቀረብኩላችሁ ለእናንተ ለማለት ያህል ነው። ወደ ቪዲዮ ስንገባ ይሄ ዌብሳይት በትንሽ ገንዘብም ቢሆን የምትሰሩት ጥሩ ገንዘብ መስራት ትችላላችሁ። እዚህ ገንዘብ ላይ እዚህ ዌብሳይት ላይ በእኛ ብር ነው 150 ብር መስራት የምትችሉት በቀን እና እሱን ፕሮሰስ አሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ካፍታ ቆይታ በኋላ እመለሳለሁ። ዞምቢ አፖካሊፕስ እሺ ተመልካቾቼ አሁን ወደ ዌብሳይቱ መጥቻለሁ። የዌብሳይቱ ስም ፒኮ ወርከርስ ይባላል። ምናልባት ብዙ ዌብሳይቶች አይተዋል፣ ግን ይሄኛው ሊጅት ነው ብያቸዋለሁ። አብዛኞቹ ስካም ናቸው። አሁን ወደዚህ ፔጅ ሊንክ ላይ አስቀምጥላችኋለሁ። ወደዚህ ፔጅ ይመጣላችሁ ወይም ጉግል ላይ ፒኮ ወርከርስ ብላችሁ ሰርች ታደርጋላችሁ ወይም ዲስክሪፕሽን ላይ አስቀምጥላችኋለሁ። ቀጥታ ትመጡና አካውንት ከሌላችሁ ሳይን አፕ ትሉታላችሁ። እሺ ሳይን አፕ የሚለውን አንዴ ስትጫኑት ይሄን ቦታ ያመጣላችኋል። እዚህ ጋር ነው እንዳለ ኢንፎርሜሽናችሁን መሙላት የምትችሉት ማለት ነው። ስለዚህ እዚህ ጋር ምን ይላል? ሪል ኔም ይላል። እዚህ ጋር እውነተኛ ስማችሁን አስቀምጡ ይላችኋል ማለት ነው። እዚህ ጋር እውነተኛ ስማችሁን እንትን ትላላችሁ። እናንተ የምትፈልጉትን ስም ታስገቡለታላችሁ ማለት ነው። እሺ ከዛ እዚህ ጋር ኢሜል አስገቡልኝ ይላችኋል። ኢሜል አስገቡልኝ ይላችኋል። እናንተ የምትፈልጉትን ኢሜል ታስገቡለታላችሁ። ግን እዚህ ጋር አንድ ስታስገቡ መሆን ያለበት ቢትኮይን ከሆነ የምትጠቀሙት ወይም ፔፓል ከሆነ የምትጠቀሙት እዚህ ጋር የእሱን ኢሜል ተመሳሳይ መሆን አለበት፣ ኦልሬዲ የከፈታችሁት ከሆነ ማለት ነው። ወይም ፔፓል የምትከፍቱበት አካውንት መሆን አለበት ይሄ ኢሜል ማለት ነው። ይሄንን በዚህ ኢሜል ከሆነ እንትን ያላችሁት በዚህ ኢሜል ከከፈታችሁ ፒኮ ወርከርስ ላይ ፔፓላችሁን ተመሳሳይ መሆን ያለበት ማለት ነው። እዚህ ጋር ፓስወርድ ላይ ታስገቡታላችሁ። ካፒታል ምናምን ይላችኋል። የመጀመሪያውን ካፒታል ታረጉለታላችሁ ፓስወርድ ታስገቡ። ያው እንግዲህ ዝም ብላችሁ ተሞክሩታላችሁ ማለት ነው እስከመጣላችሁ። እናንተ ኢትዮጵያ የፈለጋችሁት ካናዳም ወይ ከፔፓላችሁ ጋር ተመሳሳይ የሆነ ሀገር መምረጥ ትችላላችሁ። እኔ ግን ኢትዮጵያ እለዋለሁ ዝም ብዬ ኢትዮጵያን ተናቆለታላችሁ። ከዛ በኋላ ኒክኔማችሁን አስገቡ ይላችኋል። የምትፈልጉትን እንትን ትላላችሁ ታስገቡለታላችሁ ማለት ነው። ከዛ በኋላ ወደ ቀጣይ ስቴፕ ስመጡ ይሄንን ትጫኑታላችሁ፣ ሁለቱን ትጫኑታላችሁ። ከዛ ሳይን አፕ ትሉታላችሁ። ሳይን አፕ ያደርግላችኋል ማለት ነው። ከዛ ቬሪፊኬሽን ኮድ በኢሜይላችሁ በሞላችሁት ኢሜይል ጂሜይል ላይ ገብታችሁ ጂሜይል ብላችሁ ሰርች ታደርጉና ወይ እንትኑ ጂሜይል ውስጥ ገቡና ከዛ በኋላ እዛ ቬሪፊኬሽን ኮድ በዛ ይገባላችኋል። እዛን ተጭናችሁ ወደዚህ ዌብሳይት ከተቷል። ከዛ በኋላ ቬሪፋይ ሆኗል ማለት ነው። እኔ ኦሬዲ አካውንቱ ስላለኝ ገብቼ አሳያችኋለሁ ማለት ነው። እሺ ተመልሻለሁ። ልክ ወደዛ ሳይን አፕ አድርጋችሁ ከጨረሳችሁ በኋላ ይሄን ነው የሚያመጣላችሁ። ወደዚህ ካታጎሪ ውስጥ ያመጣላችኋል ማለት ነው። እነዚህ እንዳለ የምታያቸው ታክሶች ናቸው፣ ታስክ ናቸው እንዳለ። እነዚህ ሁላ ጆፖች ናቸው። ያው እዚህ ጋር ሳንቲማቸውን ያስቀምጥላችኋል። አሁን ይሄኛው 21 ሳንቲም ነው የሚከፍለው። እቺ 0 ዝም ብላ ነው። ይሄ 3 ሳንቲም ነው የሚከፍለው። አው ትንሽ ነው የሚከፍሉት፣ ግን ተጠራቅሞ እንትን ይላል ማለት ነው። አሁን ለምሳሌ እስቲ እኛ ሀገር ስንት ሰዎች ምን ያህል የኛ ሀገር ሰዎች በእኛ ሀገር የከፈቱ ሰዎች ምን ያህል ብር ሰርተዋል የሚለውን
ከዛ አሁን እዚህ ጋር መርጠለታለሁ። እናንተም ገብታችሁ ቼክ ማድረግ ትችላላችሁ እኛ ጋር ምን ያህል ሰዎች እንደሰሩና ምን ያህል ገንዘብ እንደሰሩ። እሺ እንጠብቀዋለን። ኢትዮጵያ ብየዋለሁ። እሺ ይሄው ካቴጎራይዞች ኢትዮጵያ በሚለው ሀገር ገብቼ ያው እዚህ ጋር አምጥቶልኛል። በኢትዮጵያ ስም ገብቼ ያው ያገኙት ገንዘብ ይላል እስከ $116 ይላል። በእኛ ወደ ብዙ ነው፣ ወደ 9000 ነው ይጠጋል አጌስ በአሁኑ ምንዛሬ። ያው በምን ያህል ስራ አገኙት ካላችሁ ደግሞ 2834 ስራ ሰርቶ ነው ይሄ ሰውዬ $100 ምናምን ያገኘው ማለት ነው። እዚህ ጋር ያው ዝቅ ባለን ቁጥር በትንሽ ገንዘብ ያው እዚህ ጋር አለ። የቀላሳያችሁ እዚህ ጋር ያው $27 800 ስራ ሰርቶ $27 ብዙ ነው በእኛ፣ በጣምም ባይሆን ብዙ ነው። ግን ይሄው እንደዚህ አይነት ገንዘብ መስራት ይችላል። ይሄው በጣም ትንሹ ይሄው እዚህ ጋር ፍሪ 12 ሚላው እዚህ ጋር የሰውየው እንትን $0.17 ነው የሰራው በሳንቲም ማለት ነው። ኦኬ እናንተም እንደዚህ መስራት ትችላላችሁ። እዚህ ጋር መግባት ትችላላችሁ ማለት ነው። ጥሩ ከምትሰሩ ከሆነ ያመጣላችኋል ማለት ፋይንድ ጆብ እንለዋለን እዚህ ጋር መጥተን ለመመለስ። ከዛ አሁን ታክሶቹን እንዴት እየሰራው ባላሳያችሁ እንዴት አድርጋችሁ ስራውን መስራት እንደምችሉ አሳያችኋለሁ ማለት ነው። ሂሳባችሁን ማወቅ ከፈለጋችሁ እዚህ ጋር ያመጣላችኋል። ያው እርንድ ሚለው ላይ አሁን እኔ ምንም ሳንቲም አልሰራውበትም፣ ገና አዲስ ነው። ግን ይሄ ሊጂት ዌብሳይት ነው፣ ብዙ እንትን ብያለሁ። እኔም ሳይን አፕ ያደረኩት ለዛ ነው፣ ሼር ለእናንተ ለማድረግ ያህል ነው። እና ተጠቀሙበታላችሁ እናንተ ትርፍ ሰዓታችሁ በባዶ ከምታጠፉ እንደዚህ አይነት ስራዎችን እየሰራችሁ የተወሰነች ሳንቲም በየቀኑ ብታገኙ ቢያንስ እንኳን እስከ 100 ብር እንኳን ብትሰሩ በእኛ ገንዘብ በቀን በጣም ጥሩ ነው። በወር ሲመጣ ደግሞ ቆንጆ ይሆናል ማለት ፈልጌ ነው። እስቲ አሁን እናያለን። እሺ እነዚህ የምታያቸው እዚህ ጋር የምትፈልጉ የጆብ እኛ ጀማሪ እንደመሆናችን መጠን ስታርተር ብለን እዚች ጋር ያው አድቫንስ ሚል አለ፣ ኤክስፐርት ሚል አለ። ኤክስፐርቶች ምናምን በጣም ፕሮፌሽናል የሆኑ ሰዎች የሚሰሩት ስራ ነው። ያ ገና ጀማሪ ስለሆነን አፕላይ እንለዋለን። ለነገሩም እሱም ያመጣልን ቀለል ያሉ ስራዎች ናቸው። ስታርተር ስለሆነ ያው ቀለል ያለ እንደምታያቸው እንደዛም ባትሏቸው ራሱም ያመጣላችሁ ስታርተር የሆኑትን ነው ማለት ነው። አሁን ይሄ 10 ሳንቲም ነው የሚለው 100 አይደለም እንዳትሸወዱ። እቺ በጣም ዝም ብለው ነው የሚያስቀምጧት ቁጥሯን ለማርዘም ነው እንጂ እንትን አይደለም። እቺ አሁን 21 ሳንቲም ታስገኛለች በዶላር ስለሆነ ነው። ኦኬ እስቲ ብዙ ሰዎች ሰርተውታል። 342 ሰዎች ሰርተውታል ከ357 ሰው ነው እንዲሰራላችሁ የፈለጉት። እስቲ ገብተን እናየዋለን። እሺ አምጥቶልኛል አሁን ለኔ አይጌስ ትንሽ ኢንተርኔቱ ችግር ስላለበት ጆቡን ቀይሬዋለሁ። እዚህ ስራ ላይ ይሄው እዚህ ጋር አሁን ሌላ ስራ ነው ያረኩት። ልክ ስትነኩት ጆቡን ስራውን ታስኩን ስትነኩት ቀጥታ ወደዚህ ፔጅ ያመጣችኋል ማለት ነው። ከዛ ይሄው what is expected from this work ነው የሚለው workers ይላል። ከሚሰሩት ሰዎች የሚጠበቀው ነገር ነው የሚለው እዚህ ጋር በዝርዝር አስቀምጦልናል። እናንተ ታነቡታላችሁ፣ የተለያየ ስለሆነ የእናንተ እንትን ትሉታላችሁ ታነቡታላችሁ። አሁን እዚህ ጋር ሊንክ ይሰጠናል። ያው እንዳለ ሊንኩን አስገብቼዋለሁ እንዳለ። ስለዚህ ኮፒ ለዋለሁ። ከዛ እዚህ ጋር መጣና ፕላስ ለውና እዚህኛ የላይኛው ታብ ላይ ፔስት ለዋለሁ ማለት ነው። እናንተ ፔስት ብላችሁ ይሄንን ፔስት ኤንድ ጎ የሚለውን መንካት ትችላላችሁ ማለት ነው። ከዛ በዚህ ሊንክ ከተኛል ማለት ነው። go to this link ነው የሚለኝ፣ go to ይለኛል በዚህ ሊንክ። ከዛ በኋላ እዛ ውስጥ የሚከተኝ ዌብሳይት አለ። ከዛ በኋላ ክሊክ ሼር ፖስት ቪዚት ዘ ሳይት ይላል። ያው እንግዲህ ሼር ምናምን ፖስት አድርጉ ነው የሚለው። አሁን ይሄ ሌላ የምትፈልጉት አንድ አይደለም ስራዎቹ እንዳልኳችሁ። አንዳንዶቹ ሳይን አፕ አድርጉልን ይላሉ። የሆነ የተለያየ ስራ ነው ያላቸው፣ ግን ሊንክ ይሰጣችኋል።
ሊንኩን ኮፒ ብላችሁ ፔስት ትሉታላችሁ አሁን እንዳረኩት ማለት ነው። ያው ይሄውን እዚህ ትዊተር ውስጥ ነው እና የሚከተተኝ ኢንትረስትድ ካለናችሁ መውጣት ትችላላችሁ። አሁን እዚህ ጋር ለማሳየት ያህል ከዛ በኋላ ይሄን ካረጋችሁ በኋላ ደግሞ ለነሱ ፕሩፍ ማድረግ አለባችሁ። ስራውን እንደሰራችሁ ለነሱ ማረጋገጥ አለባችሁ። እሱን እንዴት ነው የምታረጋግጡት? ይሄው required proof that tax was finished ይላል እዚህ ጋር ሪኳየር የሚያደርጉት ታስኩ ፊኒሽ መሆኑን ለማረጋገጥ ፕሩፍ ይፈልጋሉና እዚህ ጋር ይጽፉላችኋል። አሁን እዚህ ጋር ይሄው ሰብሚት ሊንክ ዘ ሰከንድ ፔጅ ኦን ዘ አድ ይላል። አዱ ላይ ያለውን ሊንክ በሰከንድ አዱ ላይ ያለውን ሊንክ ምናምን ስጡኝ ነው የሚላችሁ። ከዛ ይሄው እዚህ ጋር ታነቡትና ከዛ በኋላ ይሄው ይሄ ሁለት ፕሩፍ ነው የሚፈልገው። አንዱ ሊንኩን ታስገባላችሁ፣ ይሄ ደግሞ ፓራግራፉ ምናምን ይላል። ከዛ እሱን እዚህ ጋር ታስገቡልታላችሁ። አንዳንዴ በፎቶ ማስገቡ ይላችኋል። እያነበባችሁ ነው የምትሰሩት ማለት ነው። ከዛ ደግሞ ስቶቱ ወዲያው ብሩ አይከፈላችሁም ወዲያው በሰራችሁበት፣ ምክንያቱም ቼክ ማድረግ አለባቸው። ምን ጊዜም ደግሞ ስራ ሲሰሩ ኢንተርናሽናል መሆን አለበት፣ ኢትዮጵያን የሚያካትት መሆን አለበት። ኢትዮጵያን ካላካተተ እናንተ አደጋ ውስጥ ናችሁ ማለት ነው። ከ3 ምናምን በላይ ተሳስታችሁ እንደዚህ ከሰራችሁ የነ ታማኝነት ነው ምናምን ይዛጉባችሁም ይችላሉ። ብቻ አይ ዶንት ኖ ብራችሁንም አይከፍሏችሁ ማለት ነው። ከዛ በኋላ ጠብቃላችሁ ማለት ነው ብር እስከሚከፍላችሁ። ከዛ በኋላ እንትን ትላላችሁ። ከዛ እንዴት ነው ዊዝድሮዋል ማድረግ የምትችሉት ደግሞ የሚለው እናያለን። ነው ሰሩና ከዛ 10 ዶላር ላይ ምናምን ሲደርስ አሁን እዚህ ጋር እንደምታዩት ይሄ ዋሌት የሚለውን ትነኩታላችሁ። ከዛ ዋሌት የሚለውን ስትነኩት ይሄን ያመጣላችኋል። ይሄ አሁን ዊዝድሮ የምታደርጉበት ፔጅ አይደለም፣ ግን አሁን እዚህ ጋር የራሳችሁን አሁን ስራ መስራት ከፈለጋችሁ ስራ መስጠት ከፈለጋችሁ እየከፈላችሁ እዚህ ጋር መጣችሁ ነው የምትሞሉት ማለት ነው። እሺ ከዛ አሁን ዊዝድሮ ለማድረግ ደግሞ እዚህ ጋር ትመጣላችሁ ዊዝድሮስ የሚለው። ከዛ በኋላ ይሄው እዚህ ጋር ይመጣላችኋል ማለት ነው። ይሄው እዚህ ጋር you haven't request payment yet ይላል። አይስ ጋስቲ እዚህ ጋር ትመጣላችሁ። ከዛ ያ request withdrawal የሚለውን ትነኩታላችሁ። እኔ እስካሁን ሪኩዌስት ስላደረኩ ነው። ብዙ ቪዲዮዎች አይቻለሁ ይሰራል። ዊዝድሮ ማድረግ ትችላላችሁ። አሁን እዚህ ጋር ስትመጡ 3 ሜቶዶች ያመጣላችኋል። ፔፓል ያመጣላችኋል። ከዛ አሁን ፔፓል የሚለውን ነካዋለሁ። አዲስ ምንም ገንዘብ ስለሌለው ነው። ልክ ፔፓል የሚለውን ስትነኩት እዚህ ጋር ጽሁፍ ያመጣላችኋል። ኢንስትራክሽን የፔፓል ኢሜይላችሁና ይሄን ፒኮክ ወርከርስ የከፈታችሁበት ኢሜይል ተመሳሳይ መሆን አለበት። ኢትዮጵያ ውስጥ የፔፓል አካውንታችሁ ኢትዮጵያ ውስጥ መሆን የለበትም። ተቀባይነት ያለው ሀገር መሆን ያለበት። ኢትዮጵያ ገንዘብ መቀበልም መክፈት እንጂ መቀበልም መላክም አትችሉም። ገንዘብ ውሸት ነው። ብዙ ዩቲዩብ ቪዲዮ ላይ በኢትዮጵያ እንዴት እንደሚከፈት ያሳያሉ፣ ግን በኢትዮጵያ መክፈት የለባችሁ። ቬሪፊኬሽን ኮድ እንዴት ስልክ ቁጥር እናገኛለን ካላችሁ ቪዲዮ ሰራላችኋለሁ፣ ኮመንት ላይ አስቀምጡልኝ። ቬሪፋይ ሆነ እንዴት ፔፓል አካውንት እንደሚከፈት አሳያችኋለሁ ማለት ነው። የካናዳን ቁጥር አግኝታችሁ ካናዳ አንዷ ስለሆነች የአሜሪካንም ከፈለጋችሁ አግኝታችሁ መክፈት ትችላላችሁ። ይሄን ስትነኩት ከዛ ኢሜይላችሁና የፔፓላችሁ የከፈታችሁበት አንድ ካልሆነ እዚች ጋር ትመጡና አካውንት ማይ ፕሮፋይል ነው ምናምን የሚለው ጋር ትመጡና ኢሜይል ትቀይሩታላችሁ። ግን ስትከፍቱ መጀመሪያ ብትቀይሩት አማራጭ የተመረጠ ይሆናል ማለት ነው። እሺ ተመልካቾቻችን ለዛሬ ያዘጋጀውላችሁ ቪዲዮ ይሄን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። ላይክ እና ሰብስክራይብ ማድረግ እንዳትረሱ። አዳዲስ ነገር ስንለቅ እንዲደርሳችሁ ኖቲፊኬሽኑን ተጫኑ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።